አምላክም ሌላም ሌላም ነገር ሁሉ ሌላ ተጨማሪ ነገር ነው። የመጀመሪያው ነገር ግን የአካል ደህንነታችን የመኖር መብታችን ይከበርልን፣ ዘራችን ይከበርልን ነውኛ። ይህንን የምናደርገው ደግሞ ራሳችን ነው በትግላችን። ስለዚህ መማር አላስፈላጊ ከሆነ መማር ተጨማሪ ነገር ከሆነ ሁላችንም ከጊዜ በኋላ ወጥተን ወደ ትግሉ ልንቀላቀል ይገባል። ማውራት ብቻ በቂ አይደለም። ፌስቡክ ላይ ማራራት ብቻ በቂ አይደለም። በወሬ ብቻ አይደለም። ወንድሞቻችን በረሃ ለበረሃ እየተሰቃዩ ነው ያሉት። አሁን እኛ ጥቁር ከላሽ የምንቀማ መከላከያን ገለን የምንቀማ አይደለንም። ታስታውሳላችሁ? የባለፈውን ፓርላማ ታስታውሳላችሁ? አዎ። በፓርላማው ላይ በተናገረ ማግስት ነው አማራጭ ታረዱ። ለምንድን ነው የዘር ጭፍጨፋ እየታወጀብን ያለው? ጄኖሳይድ እየታወጀብን ያለው በአንድ ሀገር ጠቅላይ ሚኒስትር ነው ፓርላማ ላይ። ይህንን ነው እኛ እያየን። ስለዚህ ይህንን ነው እኛ መፈንቅ። እኛ ከሰዎች ጋር አይደለም ከስርዓቱ ጋር ነው ትግላችን። በዚህ ዩኒቨርሲቲ ውስጥ አደራላችሁ የምፈልገው ነገር አንድን ተማሪ ሌላ ብሔር እንዳይነካ። እሱን የሚነካ ተማሪ ካለ የነካውን እኛ እንገለዋል። ምክንያቱም እኛ እዚህ ላይ ያሉ ያልታጠቁ እስክሪብቶና ደብተር ይዘው የመጡ ልጆችን የሚነካ ተማሪ ካለ ማለት እነሱ ወለጋ ላይ እንደታረዱት ወለጋ ላይ እንደጨቀዩት ሲቪሊያን ናቸው እዚህ ያለው አካል። ሌላ ሰው እኛ ሲንግል ሰው ወይም በብሔር ጥላቻ የለብንም። ስርዓት ጋር ነው እኛ ጥላቻችን፣ ስርዓት ጋር ነው። በዚህም በኩል ወንዱ ጀነራል አሳመነው ጽጌ እንደተናገረው ተከበናል። በብዙ ነገር ነው የተከበር ነው። በሳይለንት ክሊን ድምጣና በሆነ መሳሪያ ሁሉ ነው ጀነሳል እየተደረገብን ያለው። በዚህ ዓመት የተቀላቀሉ ተማሪዎች ከ100% 3-4% አይሆኑም ዩኒቨርሲቲ የገቡ የአማራ ተማሪዎች። ይህንን ነው እኛ አእምሯችን ይዞ ተሸክሞ ያለው። ስለዚህ የኔ ወንድም ተምሮ ቁም ነገር የማይደርስ ከሆነ፣ የኔ ወንድም ተምሮ ሀገር የማይመራ ከሆነ፣ የኔ ወንድም ተምሮ ትልቅ ቦታ ላይ የሚያደርስ ከሆነ የኔ መማር ምን ያደርግልኛል? እኔ ነገ ከትምህርት ወጥቼ ልጅ ወልጄ የመኖር መብት ከሌለው እኔ ለምን እማራለሁ? ይሄ ነው መሆን ያለበት። ትላንት የታረደው የስድስት ወር ጨቅላ ህፃን ነገን የምወልደው ጨቅላ ህፃን ላይ እንዲደርስበት አልፈልግም። ስለዚህ የኛ ትግል በዚህ ብቻ የሚቀር ሳይሆን ወደፊት የሚጸና መሆን አለበት። እኔ ምናልባት እዛ አካባቢ ነው የመጣሁት፣ ጀግናው የተወለደበት አካባቢ ነው የመጣሁት። በታሪክ በአሁኑ በእኛ ዘመን ታሪክ ለአማራ ሲል የሞተው ጀግና እዛ አካባቢ ነው የመጣሁት። ገና የሚሞቱም አሉ እንደሱ ማለት ነው። በረሃ ለበረሃ እየተንከራተቱ ያለ ከነሱ ጎን ልንሆን ይገባል። ስለዚህ እኛ ወደን አይደለም ወደ ትግል የገባ ነው። ትምህርት ማቆም ካለብን ልናቆም ይገባል። ይህን እያንዳንዱ ትግል በኮንሲኩዌንስ ወደፊት ምን እንደሚደረግ መሪዎች ካሉ በመሪዎች አማካኝነት የተጓዝን ሰላማዊ በሆነ መንገድ ግቢ ውስጥ ነፃነቱን ያገኘ ሰው ይማርበት። እኛ ግን ነፃነት ስለሌለን መማር አንፈልግም ይገባል። ነገር ግን ይህን ዩኒቨርሲቲ አንድም ችግር በማይፈጥር መንገድ እንቅስቃሴ ማድረግ አለብን ለማስፈልግ ነው። አንድም ተማሪ እንኩሽ እንዳይል፣ ሌላ ነገር ምንም ነገር ግቢ ውስጥ ምንም ነገር ጸጥታ ችግር እንዳይሰማ እንፈልጋለን። ጀግና የሆነ ተማሪ መሳሪያ ነገቡት እነ ዘመነ ካሴ ጋር መሄድ ይቻላል፣ መሄድ አለብን። ይሄ ነው መጨረሻ ሊ አንድ ድል እዛ ጋር ስቃስ ንሽዋብ ሁለት ደቂቃ። እሺ፣ አመሰግናለሁ። በቅድሚያ ድሉ ስለት ያው በመጥፎ ቢሆን ያው በሀዘን ላይ ቢሆንም ማለት ነው ያው የአማራ ሕዝብ ታላቁ የአማራ ሕዝብ እንደዚህ ከተነ ስትገኝ ደስ ይላል። ከዚህ ከተነ ከነጣሁም ደግሞ ያው የፍርፋሬ ያለብህም እንዳለ በዚሁም ያው መጠንቅ አለብን። ቢሆንም ግን አይሰማም። አዎ በጣም ጥሩ። ወደ ሀሳቤ ስገባ አንተ ታላቅ ህዝብ የሶስት እናጼ የአጼ ቴዎድሮስ ልጅ የአጼ ምኒልክ ልጅ የበላይ ዘለቀ ልጅ ከዛም በላይ ያለው አንተ ታላቁ ህዝብ ይሄን የመጣብህን ጄኖሳይድ ወይም ዘር ማጥፋት ፊት ለፊት ልትጋፈጥ ይገባል። ከኔ እራሴ እንኳን ማለት ነው ይኸው የኔ ጌታ ልንገር እስከ 20ና እስከ 50 ሜትር ነው እዛም ገብቼ ፈንጅ ራሱ ላጠፋል ይችላል። ለዚህ ህዝብ ማለት ነው። እና ይሄ አብይ ምንድን ነው ያለ በቀደም ወንድሜ ቀደም ገልጾታል። ይሄን መሳሪያ እኮ የቀማው ፋኖ እየተባለ ከትግራይ ክልል ነው እንግዲህ አበሳ የመጣ እንግዲህ ታውቀ አማራ መቼም ጀግንነት ነው
ዓለም አቀፍ ማህበረሰብ ያውቀዋል። እንግሊዝ ሳይቀር እና ያ መላው አውሮፓ ነው። እኛ እኔ አጠር ለማድረግ ነው ፈልገው ያው ምክንያቱም ዓለም አቀፍ ማህበረሰብም ሆነ በዓለም ውስጥ ያለው ህዝብ የአማራን ጄኖሳይድ ሊቃወምልን በማን ነው የሚመራው? በአብይ አህመድ በዚህ ጨቅላ ማለት ነው። በዚህ በወያኔ ጨቅላ ወያኔ ባሳደገው ጨቅላ ዘራችን እየጠፋ ነው። አብይ አህመድ በጄኖሳይድ ማጥፋት ሊጠየቅልን ይገባል። ዓለም አቀፉ ማህበረሰብም የአማራን ዘር ማጥፋት ሊቃወመው ሊታገለው ይገባል። በቀደም አይታችኋል፣ ክቡር ዶክተር ደሳለኝ ጫኔ ለፓርላማ ለተከበረው ፓርላማ ሲያቀርቡ የፓርላማው እንትን ምን ይባለው ያ እንደው ስሙ ይቅርብኝና ታደሰ ጫፎ የሚባለው አንድ ዝም ብሎ ጥያቄ አለኝ የተከበረው ምክር ቤት። አይ እኛ ዋናው የእኛ ችግራችን ምክንያት ምንድን ነው? ፓርላማው ዋናው ራሱ አፈጉባኤውም የአሸባሪው የኦነግ ሸኔ ተባባሪ ነው። ደግፎታል እኮ ከ1500 በላይ የአማራ ህዝብ ሙቱ አልቆ ባንዲራ እኛ ጨርቅ አይደለም እኛ ጨርቅ አይቸግረንም። ያን እንኳን ለመዘግዘግ ለመቃወም እንኳን ፍቃደኛ አልሆንም። አይታችኋል። እኔ በጣም የምከታተል በነገራችን ላይ እና ይሄ አንተ የተከበርከው ታላቅ ህዝብ የአማራ ባህል ምንድን ነው? ቅድም ወንድም የጠርሶታል እስክሪብቶና ደብተር የያዘ አይደለም። የአማራ ባህል ሴትን አይገልም ታውቃላችሁ። የአማራ ባህል አካል ጉዳተኛ አይነካም። የአንተ ታላቅ ህዝብ ነህ። አማራ ምሰሶ ነው ለኢትዮጵያ፣ ያውቃሉ። አውሮፓ ሳይቀር ይፈሩናል። ስለዚህ አንተ የተከበርከው ህዝብ ተቃውሞህን እንዳለው ቅድም ገልጸውታል። ይሄ ንብረት የማን ነው? ያንተ ነው። ይሄ ምን ቁሳቁስ ባጠቃላይ የማን ነው? ያንተ ነው። የምትቃወሙ በምንድን ነው? ወንድም ቅድም ጠርሶታል። ታጥቀህ ውጣ። በቃ ከእንግዲህ ሌላ ልቅሶ ሮሮ ይብቃ። አመሰግናለሁ። እሺ፣ አመሰግናለሁ። እኔ መናገር ፈልገው ምንድን ነው? አይሰማም? አማራ ነኝ መቼም የማልፈራ አማራ፣ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው አካጣየ ነው የመጣሁት። መንግስት ይውላችሁ፣ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል፣ ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት። የሚገርማችሁ አላሸንፍ ሲሉ የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው፣ የፌዴራል ልብስ ማለት ነው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳትተኩስ፣ ምንም ማድረግ አችልም። ይኸውልህ አማራነት ክን ካሳየ አሳይ፣ እንደ ንፍጣማት ትዝረክረክ። በእግዚአብሔር በቃ አማራነት ክን ካሳየ አሳየው፣ አውጣው በእናትህ ከልብህ። የትግሬ ወጣት ሲመጣ እኮ ማለት ነው አንድም ትጥቅ የለውም ነበር። የገዛ ዜጋችንን እየያዘ እኮ ነው የታጠቀው፣ የገዛ ዜጋችንን እየገደለ እኮ ነው የታጠቀው አይደል? የትግራይ ወጣት ሲመጣ ምንም አይነት መሳሪያ አልያዘም ነበር። ግን የኛው ዜጋ ወሬኞች ስለሆኑ በእኛው ዜጋ እየተከበብን በእኛው ዜጋ የሚገርማችሁ እዚህ ውስጥ ባንዳ አለ፣ ነፍ ባንዳ እዚህ ውስጥ አለ። እኛ የተናገርነውን እዚህ ሄዶ የሚቦሰትር አማራነት ከሌለብህ ውጣ። ምንም አይሰራም። እዚህ ጋር መጣ ወሬ ለማዳመጥ። እዚያ የሚሞተው የኔ አባትና እናት ነው። አማራ ካልሆንክ ሂድ፣ ወሬ አታዳምጥ። በቃ እኛ የተቀቀልን ህዝቦች ነን። በቃ የተበላን የተፈጨን ህዝቦች ነን። ተውን። በቃ አማራነት ከሌለባችሁ፣ ምንም አይነት ስሜት ከሌለባችሁ አትምጡ። ይኸውላችሁ እዚህ የምታስሩ የመንግስት አካላት ትኖራላችሁ። ፋኖ ነኝ፣ የሸዋ ፋኖ ማለት ነው። 2 ዓመት የተዋጋው ማንም አይከለክለኝም። በነፃነት ነው የምናገረው። እሰረኝ፣ የመንግስት አካል ከመጣ ናሰረኝ ከፈለክ ማለት ነው። እኔ ማሰር መግደል፣ ሰው መግደል በእኛ አልተጀመረም። አማራነት ዱቄት ሆኗል። በቃ ግን ማለት ነው እኔ ለእናንተ ወጣቶች ልባችሁ ላይ ልባችሁ መራር ለሆነ ወጣት የምነግራችሁ ነገር አንተ ተምረህ እውነት የምነግርህ የአማራ ወጣት ሆዳም ነው። በቃ ሆዳሞች ነን ነው በጣም ሆዳሞች። የአባቶቻችንን እርም የምንበላ የልጆች የህፃናት እርም የምንበላ ማለት ነው። ወለጋ ላይ 500 ዜጋ ታርዶ፣ እኛ ግን እዚህ የመንግስት ካፌ እዚህ ጋር እንጋፋለን እንጣላለን፣ እዚህ የመንግስት ካፌ ላይ ማለት ነው። እዛ ግን ወንድሞቻችን ባራዊት የሚያነሳቸው እንኳ የለም እኮ የሚያነሳቸው። ቤት ነው የሚቃጠልባቸው እኮ ቤት ነው የሚቃጠልባቸው። ይህ ስሜት ለምን ልባችሁ አልገባም? በቀደምን ይህን ነገር ተናግሬ ነበር እየዞርኩ። ግን ይሄ በቃ እኔን እየተሳደቡ ነበር፣ የገዛ ዜጋችን ማለት ነው። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ ኢንጂነሪንግ ሆኜ ተምሬ አካውንቲንግ ሆኜ ነው የሚገርምት አፈር ልሶ ያስተማረ አባት ተገሎ፣ ያንተ ኢንጂነሪንግ ምንድን ነው? ያንተ ኢንጂነሪንግ ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ? አንተ ከአባት የአባት የህት የወንድም ደም ፈሶ አንተ ኢንጂነሪንግ ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት እስኪ ወኒን እስኪ አወጣ። አይ አማራ ነኝ አማራ ነኝ ባንዲራ ብታወለበል ምንም ቁም ነገር እዚህ ደረሰ። የአማራ ክልል ባንዲራ ሁላ በሰ ከተገኘ ይታሰራል። ለምን የኛው ዜጋ ነው የሚያስረን? የኛው ዜጋ
አመራሮቻችን ይኸው በዚህ አጋጣሚ ማለት ነው አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ። እኔ ብሞት ለነገ ክብር ነው። በቃ ለኔ ኩራት፣ ለቤተሰቦች ጀግንነት ነው። ስለዚህ አማራ ከሆንክ እንደ ንፍጣ ማትልከስከስ ሆዳማቱን ተነሳ። በቃ ተነስ። ነገን የምታየው ዛሬ ላይ ታግለህ ነው። ነገን የምታገኘው የነገን ብርሃን የምታወጣው ዛሬ ላይ ያለውን ጨለማ ረግጠህ ሰብረህ ስትሄድ ነው። ስለዚህ እንደ ጀግና ሆኖ አመሰግናለሁ። በኢትዮጵያ ስም እሺ። በቃ ይኸውላችሁ፣ አሁን ማለት ነው እያንዳንዱ ሰው ማለት ነው ዛሬ እንደዚህ ጮን ነገ ምንድን ነው የሚሆን ነው? እስኪ ወጥ እዚህ ክላስ ትገባ ያንተ እናት እዛ እየታረደች ወዷ እየተተለተለ ሐኪም በሀያ ሁለተኛው ሴንቸር እናት አመጣ ትራዲሽናል የሆነ ወሊድ ይቅር ተብሎ ሆስፒታል በተዘጋጀለ ግን አመጣ እንዳትወልድ እንኳ ወዷ ተጠርጥሮ ለምን ትገደላለህ? ጥያቄ ነው። ምን ያለሽ? ለምን እገደላለሁ? ትገደላለህ ገና ለምን? ምክንያቱም ስጋ ጣፍጧቸዋል። ከእንስሳት በላይ ስጋ ጣፍጧቸዋል። ገና መታረድ መገደል ስጋ መበራት ይቀጥላል። ናሳ ላይ ብትገባ አንተ ከክላሽ ከጥቁር ክላሽ አለፈ ዲሽቃ ብታመርት ፋኖ ለምን መሞት አለው አትበል። ጠላ ጠምቃ የሚጣፉት የትራዲሽናል የሆነ ፉድን ለዓለም ያስተዋወቀች ትኖር ያንተና አረቂ ጠምቃ ስንት ደዌ የሚያጠፋ በሽታ ትራዲሽናል የሆነ ለዓለም ያሳወቀች ያንተና ለምን ሞት አለው አትበል። ትሞታለህ ገና ይህን ስራን እስካላወቅ እስካልተበለስ ስለዚህ እያንዳንዱን ሀሳቡን በቃ ምን ማለት አለበት ማድመጥ አለበት። ለምንድን ነው እነዚህ እኛ አምስት ለምን አንቀረ? እያንዳንዱ የተማሪው ሀሳብ መቀበል አለበት። አሁን እኮ እዚህ ተፋጅን ነገ ምንድን ነው የሚሆን ነው? ተመራቂ ተማሪ ነን። አንደኛ ዓመት ይሁን ከተማሪ ሁለተኛ ዓመት ገና አምስት ዓመት እንደዚህ ሆነ ልቀጥል ነው? ያንተ እናት እዛ እየሞተች ማየት ያለብህ እኮ ከወለጋ የመጣው የአማራ ልጅ እዚህ እናት ሞታበታለች። ነገ ክላስ በምንድን አቅም ነው እስክሪብቶ ይዞ የሚቀመጥ ነው ትያቄ አዘዞ ላይ አረንጓዴ አሻራ ከዚህ ከማልመዳ ከጎጃም ስለመጣው ነው። ለእያንዳንዱ ነገር ድምፅ ልንሆንስትር ሌላ ነገር ነው። በቃ ይቀይራላችሁ ትስታለ እያንድ ይችን ጨምቀ አስር ልጆች ይመጣል። አምስት ሆነ እኮ ለዘመነ ስንቅ ብታቀብ ብስኩት ብታቀብል እኮ አንተ ትልቅ ስራ እየሰራ ለምንድን ነው እንደዚህ የምታረ? የእያንዳንዳችን ሀሳብ አድምጠን በደንብ ትናልጠለ። ስለዚህ ትግላችን እስከ መቼ ነው መሆን ያለበት? እንደ አንድ ተማሪ ተመራቂ ተማሪ ነኝ። ለወላጆች ይደርሳል መድረስ እፈልጋለሁ። ነገ ተመርቄ 20 ሺህ ብር ወለጋ ላይ ቀጥሮ ምን ጭንቅላት ይቆርጣል። ይሄን ስሩ እኮ ይሄን ወይ አላማ እንደዚህ መሆን የለበትም። እንደኔ የሚመስል ትግሉ ግን እንደ አንድ ተማሪ በዚህ ግቢያችን ውስጥ እኛ በሰላማዊ መንገድ እናስኪደው፣ ከተማም ባለን አቅም በተቻለን ሰላማዊ በሆነ መንገድ እናስኪደው። አንዳንድ ተማሪ ያላችሁ ቅድም ልትወረወሩ ምናምን ስትሄድ እኔ እጅ እግሩ ጋር ስደፋበት የለትም ይምታኝ። ግን ቦክስ ስትሰነዝሩና ድንግል ስታነሱ የነበራችሁ ተማሪዎች አላችሁ። እናንተ እረፉ። በአንድ ተማሪ ምክንያት የዚህን ሁላ ተማሪ ታንኮላሻል። እረፉ። መሆን ያለበት ምንድን ነው? ውጭ እንወጣለን፣ እንሄዳለን። እዚህ ጎንደር ከተማ ብቻ አይደለም፣ በእያንዳንዷ የአማራ ክልል ሁሉም ዩኒቨርሲቲ እንደኛ አሪያ ሆኖ እኛ አሪያ ነው ነው ተነቅንቆ ሁሉንም እስከ ቢሮቸው እስከ እያንዳንዱ ካቢኔ ድረስ መስራት አለበት። እያንዳንዱን ሀሳብ ሀሳቡን ተቀበሉ ለማለት ነው። እሺ፣ ምን መሰራችሁ? አሁን ሀሳባችሁ እየገደብናችሁ አይደለም። በእርግጥ ነው የምነግራችሁ ማለት ነው። በየመዋቅሯችን አለን እያን ራሳችን የተማ መዋቅር አለው አይደለም? ጎንደር ላይ ማለት ነው በሀያ ዩኒቨርሲቲዎች መዋቅራችን አለ፣ የተማ መዋቅር አለ ማለት ነው። በሱ በየአደረጃጀቱ እንወያይ፣ በየትኛውም ቦታ እንወያይ። በቃ ዲዛይን ማድረግ አለብን። ሀሳብ ዲዛይን አድርገን መዳረሻችን ማወቅ አለብን። በቃ ትግሉ እንዴት ነው የምናስቀጥለው ነው እንጂ አሁን ሙላችን ብንናገር ምንም ትርጉም ያለው እያለ ምንም። አሁን ስሜታችን ተረድታችኋል? የእናንተን ስሜት ተረድቻለሁ እኔ በግሌ። ሁላችን ምን አይነት ስሜትና ፍላጎት እንዳለን ተረድተናል አይደለም? ስለዚህ አንደኛ ብዙ ባወራን ቁጥር በቃ ስትራቴጂካል የሆነውን ነገር መናገርም ስለሌለብን የምንሄድበት መንገድ የራሳችን መንገድ አለ። በየደረጃው ቴሌግራም ላይ አለ፣ ስልክን መደዋወል እንችላለን። በተለያዩ መንገድ ከዛሬ ጀምሮ ማለት ነው ከዛሬ ጀምሮ ትግሉ በቃ ተለኩሷል።
ትግሉ በቃ ተልቋል። እኔ በእርግጠኝነት የምነግራችሁ ማለት ነው አሁን ያለው የአተማ ስራ አስፈጻሚ በቃ ትግሉን ለመምራት ዝግጁ ነው። በቃ ትግሉን ለመምራት ዝግጁ ነው። ስለዚህ እኛ የምንፈልገው ከእናንተ ማለት ነው ከጎናችን እንድትሆኑ ብቻ ነው። በቃ ከጎናችን ሆኑ። ማስተር ልጆች አላችሁ፣ ፒኤችዲ ተማሪዎች አላችሁ። እናንተ ልጆች ወደ መዋቅሩ መጣችሁ፣ በቃ መሪ ሁኑ፣ ሰብሳቢ ሁኑ፣ ሀሳብ አላችሁ አይደል? ስለዚህ ትግሉ ይለኮስ። በቃ እኛ ጀስት እኔ በዋናነት ማለት ነው እንቅፋት የሆነው ባህሪን በቃ ሊላቀቀን ይገባል። በቃ ጀስት አሁን ስለሌለው ማውራት አለ። ስለዚህ ትግላችን የሰመረና የተደራጀ እንዲሆን እያንዳንዱን ግብዓት የምንለውን ነገር በጽሁፍ እናስፍረው። በቃ በጽሁፍ አስፍረ ነው ያን ወደ ምን ቀየረው፣ ወደ ስትራቴጂካል ትግል እንቀየረው ነው ሐሳቢ። ስለዚህ ሐሳባችሁን ያዙ፣ ጻፉት። በየ የፋሲል ተማሪዎች በፋሲል፣ የጸዳ ተማሪዎች በጸዳ፣ የጂሲ ተማሪዎች በጂሲ፣ የፋሲል ተማሪዎች የማራኪ፣ እያንዳንዳችን ቁጭ ብለን እንወያይ። በቃ እንወያይ። ስለ ምንም አይነት በእርግጠኝነት የምነግራችሁ እኛ ትግላችን ሊያደናቅፈው የሚችል ምንም አይነት የማቴሪያል የምን ችግር የለብንም። ጥስ ነግራችሁ ማለት ነው የማቴሪያል ችግር የለብንም። በቃ የግብዓት የምን የሐሳብ ችግር የለብንም። ስለዚህ እኛ የምንፈልገው ከእናንተ ቅድሞ ወንድሜ እንዳለው ድንጋይ ከመወርወር ወንድ የሆነ ብሔር ለይተን ከመተቸት የተለየ ሃይማኖት ከማድረግ ከቆጥበን የአማራ መሰረታዊ ጥያቄ ምንድን ነው? እሱ ጥያቄ መፈታት አለበት። በቃ በሱ መስመር መጓዝ አለብን ነው ጥያቄ። በዚህ መስመር ለመጓዝ ደግሞ ተደማምጠን በየግቢያችን እንወያይ። በቃ እኔ ዝም ብል የሆነ ዶርም ላይ ተወያዩ፣ ዶርም ላይ ብቻም ሳይሆን እንደ ባጭ እየተዋ እንወያይ። እሻይ ስንጠጣ ማለት ነው እናውራ። እሻይ ጠጥተን ስንጨርስ ሶስት አራት ነው እናውራ፣ እንጻፍ። በየትኛውም ሰዓት አግኙኝ። እኔን እራሱ እንደ ጎንደር ይመስል አሉ በጣም ጎበዝ ጎበዝ ልጆች። ስራው እንስራው። ትግሉ አሁን አይቆምም። በእርግጠኝነት የምነግራችሁ ጫፍ እንደርሳለን። አዚ ላይ ብዙ ስለወራን ግን እኔ ግብ እንደርሳለን ብዬ አላስብም። በዚህ ብንጨርስ ደስ ይለኛል። አይመስላችሁ? መቀጠል ይቻላል። ግን እንድናደርግ አንዴ እናደርግ መሰላት። ሁላችንም ሀሳባችን መናገር እንችላለን። አይደለም እየውልህ፣ አይደለም አባ፣ አይደለም እየውልህ፣ ሀሳባችን እንነጋገር። ወይ አንዴ ሰላም ተመልካቾች፣ በጎንደር ዩኒቨርሲቲ ሀሳባችንን ሰላም አስተርዘኝ እኮ የንጹሃን እኔ ግን ምላችሁ ማለት ነው የተሻለ የሚሆነው ብዬ የማስበው። እሺ ተናገር። እሺ እርሜ አቶ አንዳንዴ ነው። እሺ ተናገር። ሁለት ደቂቃ አድርገው፣ ሁለት ደቂቃ ወደዚህ ተጠቀምና ወደዚህ አባ እዚህ ላይ ጠላት ማለት ነው። ቴክኖሎጂ በደንብ ተርቦታል። እኛ ደግሞ ከእነሱ በላይ ቴክኖሎጂ ልንረዳ ይገባል። ገብቷችኋል? ምላሱ በቴክኖሎጂ ብቻ ብዙ ነገር ከኛ በደል ይደርሳል። በዛ ብቻ ሁለተኛ ደግሞ ራስክን እያንዳንድ አዘጋጅ ማዘጋጀት ያለብህ እያንዳንድ እኛ ቱርክ እንዴት ፈጣማ መሆናለ ማንም ተነስቶ መጥቶ እኮ ቢገፈትር መውደቅ የለብን ገብቶሃል። ስለዚህ ይህን ነገር ችግር ለመቋቋም ጠንካራ መሆን አለብን። ሁለተኛ ደግሞ ሌላ ሲቀጥል ከዚህ ግቢ ያላችሁ አመራሮች፣ አስተማሪዎች በጣም ተስተምሩና በጣም ከባድ ነው። የሆነ አእምሯችሁ ራሱ እንደ ሰው ራሱ ማያስብ አስተማሪዎች አላችሁ። እኔ ቁስ እያንዳንዱን አስተማሪ እየተረዳሁታል። በዛው ልክ ደግሞ ምርጥ ምርጥ አስተማሪዎች አሉ። እናንተ ግን ስርዓት ትይዙልንና አመለካከታችሁ ቀና የሆነ አስተማሪዎች እንትናችሁ ድምጻችሁን ብታሰሙና ከኛ ጋር ሳፍር ብትሆኑ በጣም የተሻለ ነው የሚሆነው። ምክንያቱም ለውጥ ይመጣል አንድነት ሲኖር ማለት ነው። እና ለኢትዮጵያ ስ ማለት ነው ፍቅር ነፃነት፣ ሰላም ያስፈልገዋል። ስለዚህ አንድ መፈክር የምንላት አለ፣ እሷ እንድትከተሉኛል። እኛ አማራዎች ከዘረኝነት እና ጎጠኝነት ይልቅ ኢትዮጵያዊነት ይቀድምብናል። አማራ ማለት ኢትዮጵያዊነት ክብር ለአማራ ለፋኖ እያንዳንዱ ለኢትዮጵያ ህብረተሰብ ያለው ይሄ ነገር ማለት መደሳት ነው።
ማንም በቤቱ ቁጭ ያለ በሙሉ ማለት ይችላል። ኢቭን ራሱ የሚባል 7 አመት የሞላው በሙሉ ዘጦ ማለት የሚባል በሙሉ ነገር ማለት 7 አመት የሞላው ይሄን ነገር መስማት አለበት። አንደርስታንድ ባረጋለሁ አሁን ዛት ይምሮ ማለት። ስለዚህ እኔ መናገርም ፈልገው ያው ብዙ ጊዜ እንሰለፋለን ተሰልፈንም ገፍተን እናውቃለን። ከ2011 ጀምሮ ኦኬ ከ2011 ጀምሮ እስካሁን ባለው ሙመንት እኔም መስራችም የአማራ ተማሪዎች ማህበር መስራችም አባል ነኝ አለው። ያንዳንዱ ነገር ስናየው ነበርና ወጦ ተሰልፎ መግባት ነው። ከሰልፍ በኋላ ራሱን የቻለ ትግል የለም። አምናም ባጣዬ ጉዳይ ያው ታስታውሱ ከሆነ ሰልፍ ወጠናል። ከዛ በፊትም በታገቱ ተማሪዎች ጉዳይም ብዙ ጊዜ ወጠናል። እና መሆን ያለበት ቀጣይነት ያለው ትግል ያስፈልገናል። ከዛ ውጭ እዚህ ልክ ስሜታችን ስለመጣ ስሜት ብቻ ስሌት የሌለው ስሜት እዚህ ሆኖ በርዶ የሚቀረው እንደተበተናችሁ ስሜታችሁ ጠፋን። ነገ ይሄ ስሜት አይኖርም። የሚያስፈልገው አሁን በተጠናና በተደራጀ ሁኔታ ራስን የቻለ ስርነቀል ትግል ያስፈልጋል። ከዛ ውጭ ይገልሃል እንዴ? ከእናት የስድስት ወር ጥንስ እኮ ነው ሰንጥቆ እየገደለ ሲፈልግ ይመጣልሃል ወዳጅ መስሎ፣ ደሞ ስትነቃበት አስታራቂ መስሎ ይመጣልሃል። እንደዛ እያደረገ እያረዱ ነው ላለፉ 4 አመታት። በዘመነ ህዋት ካለው ይልቅ በዘመነ ብልጽግና ስፒዱን ጨምሮ በቀን በየቀኑ ዛሬ 200 ገለው ከሆነ ትናንት ከገደሉት በበለጠ መግደል ነው። ዛሬ 1500 ገለዋል ማለት 1500 ገለዋል በወለጋው። ያ የተቆጠረው ነው፣ ያልተቆጠረ ብዙ አለ። ቀጣይ እቅዳቸው እነሱ ለምን 3000 አማራ በአንድ ቀን አናወድም ነው አናወድም አንገልም ነው የሚሉት። ሶ እኛ ደግሞ እንደ ሌላው የድሎት የምቾት ጥያቄ አይደለም እየጠየቅ ነው ያለው። እንኑር፣ እንደ ሌላው ብሔር እንኑር፣ ሰውነን መኖር እንፈልጋለን፣ ከእናንተ ጋር ተከባብረን መኖር እንፈልጋለን። ጥያቄያችን የሰብአዊነት ጥያቄ ነው። ሶ እነሱ ደግሞ እኛን ገለው ከፈለጉ በርስት ከፈለጉ እንደፈለገው አድርገው መኖር እንፈልጉ። አዲስ አበባ ላይ የዲሞግራፊ ለውጥ አድርገዋል። አሁን በቅርቡ ጦርነት ይጀምራሉ። ምንም ቀስ በቀስ አጀንዳ በአጀንዳ ይደራርቡልሃል፣ ይገሉሃል። አንተ በዛ በመሞትከው ስታለቅስ ነው ያለው። እነሱ ሌላ አጀንዳ አዘጋጅተው ይመጣሉ። እና እኔ የምላችሁ ነገር ትግላችን አደራ ቀጣይነት ይኑረው። ፋኖን ሲነኩ ለምን ፋኖ ተነካ ሳይሆን እኛም ፋኖ ነን ብለን መውጣት አለብን። እኔ ለራሱ ፋኖ ነኝ፣ እናንተም ሁላችሁም ፋኖ ናችሁ። ፋኖ ዘመነ ካሴ ሲነካ እኔም ዘመነ ካሴ ነኝ ልንል ይገባል። እነ ምሬ ወዳጁ ሌሎችም ሲያዙ እኔ ምሬ ወዳጁ ነን ልንል ይገባል። እነ መሳፍንት ሁሉም ፋኖዎችን ሲሉ በዛ ልክ አልተነሳን ይጨርሰዋል። ፋኖ የጀርባ አጥንት አከርካሪ ስለሆነ ነው መመታት መጀመሪያ ላይ መመታት አለበት ተብሎ የተመታ ሊመታ እንትን የተባለ የታቀደ ያ ሲሆን ዋና ተላላኪ ትልቆች እንትኖች የኛዎች ናቸው። እኔ እኮ ይገርሙኛል። ለሆዳቸው ብለው እንደዛ ሲለላኩ እነዛ የሚልኳቸው አካላት ኢንክሉዲንግ አብይ አህመድ ሌሎችም ጨምሮ እነዛ በህዝባቸው ላይ እንደገና እየቀለዱባቸው እንደሆነ ሲያውቁ የማይባንኑ የማይነቁ ለምንድን ነው ብዬ ሳስብ የሆነ ሰልበው እንትን ስለሚሏቸው ስልቦች ስለሆኑ በዛ ልክ እያስበሉን ነው። ኤኒዌይስ አደራ ምላችሁ ትግላችሁ ነገ ቀጣይነት ይኑረው። እኛ እዚህ ንብረት በማውደም ተማሪ በመደብደብ አናምን። ትግላችን የኛ በዚህ የሚመለስ ስላልሆነ ራሱን የቻለ ትግል ይኖራል። በየቅርንጫፉ የማህበሩ ስራ አስፈጻሚዎች አሉ። እዚህ ብቻ ሳይሆን እንዳጠቃላይ እንደ ኢትዮጵያ 27 አካባቢ ዩኒቨርሲቲዎች ላይ ማህበሩ አለ። አማራ ክልል ላይም ባለው እንትኑ ይካሄዳል። ያ ሙመን ሲካሄድ ግን ራሱን በቻለ መንገድ በተረጋጋ በጥበብ ነው። ስሜትም ስሌትም ባለበት የስሌት ብቻ ያለ ስሜት ምንም አይሰራ፣ ስሜት ብቻ ያለ ስሌት ምንም አይሰራ። እና በዚህ ልክ ይሁን። እኔ ነገ እንደ ታገቱት ተማሪዎች እንደ ወደመብን ከተማ እንዳጣየ ብዙ ጊዜ እንደወጣናቸው ሰልፎች ነገ እንዲጠፋ አልፈልግም። ይሄ ሰልፍ ቀጣይነት ኑሮት ሙመንቱ ከተመራ ማንም ያውቃልና የተማሪው ሙመንት በዛ ልክ መሆን አለበት። ለማናቸውም ፋኖ ማለት እኔ ነኝ። እንግዲህ ሁላችሁም በዚህ ልክ ሞራል ሊኖራችሁ ይገባል። አመሰግናለሁ። እንዲህ እናድርግ። ምን መሰላችሁ፣ አሁን የመጣን ተራራ ማለት ድምጻችንን ለዓለሙ ማሰማት ነው። ግን እኛም እንደተማረ እንስራ ማለት ሁላችንም ዝም ብለን ከምንቆም ቢያንስ እነዚህ ጽሁፎችን ፎቶ እያነሳ መፖስት አንድ ትልቅ አሻራ አይደለ? ሁላችንም በቻልነው መጠን የያዝናቸውን ዶክመንቶች ለመፖስት እንሞክር። እዛ ውጭ የዛሬው ሙሉ ቪዲዮ እልፍኝ ቲዩብ እና ጌች ቲቪ ላይ ተለቋል። እየገባን ሁላችንም ሼር እናድርግ። በቃ ይሄ ይዳረስ። ቢያንስ እንደተማረን ሰብ አሁን ሁላችንም
ሰላማችን በጠበቅን ሰላማዊ ሰው አቋላመሰግናለን አቋም እሺ አቋም ብንዝ ክላስ አለ ክላስ አለ ወደ የግብ እንወርዳለን በተለያዩ ቪዲዮዎችና በተለያዩ መግለጫዎች አቋማችን እናሳውቃቸዋል በየደረጃዎች እንገናኛለን የተወደዳችሁ ተመልካቾቻችን እንግዲህ ይህን ይመስላል። በወለጋ በተለያየ ቦታ የተገደሉ የተፈናቀሉ ሰዎችን እንግዲህ ሰልፉን የማውገዝ ሰልፍ ነው እና ለዛሬ ይጠርሰናል። እስኪ አንዳንድ ሰዎችን አቀርብላችኋል። እስኪ ሰልፉን በሰላም አጠና አዩ ያዩ ለማት ሰላም እና እስኪ በሰልፉ ላይ ተናገር ሁለት መቶ ሰላሳ ስድስት ላይ ነው አውሬ በቻሉ አቀም ድምጻችንን አሰምተናል። እንግዲህ ለውጥ እንደሚመጣልን ትልቁ ነገር ደግሞ በዚህ ብቻ መቆም እንደሌለበት ስለሚሰማኝ ሁሉም ሰው ሼር ያድርገው ሁሉም ሰው ቻሌንጁን ይቀላቀል እና አሪፍ ለውጥ ይመጣል ይያስባለው ይደርሳል። እሺ ተመልካቾቻችን እንግዲህ በቃ የሚለውንና አረንጓዴ አሻራ ቀያ